በኢትዮጵያ ዘላቂ ሰላም እንዲሰፍን የህግ የበላይነት እንዲከበርና ብሔራዊ መግባባት በመፍጠር የበለጸገች ኢትዮጵያን ለመፍጠር አዲስ የፖለቲካ ባህል ያስፈልጋል። ለዚህ ማሳያ የሚሆነው መንግስት ከህወሓት ጋር ያደረገውና ከሸኔ ጋር እያደረገ ያለው የሰላም ስምምነት አንዱ ማሳያ ነው። ሰላሙን ያመጣነው ጀግነን ነው ብሏል። ዛሬ በመላው የኢትዮጵያ ህዝብ ፊት አቶ ጌታቸውን የምጠይቀው ጀግኖ ወደ ባህር ዳር እንዲሄድና ወንድሞቹን ማቀፍ እንዲችል ነው። ዶክተር ይልቃልን የምጠይቀው ጀግኖ ወደ መቀሌ እንዲሄድና ወንድሞችን እንዲያቅፍ ነው። ይህ ስምምነት 11 መርሆችን ይዞ ለተቋቋመው ሀገራዊ የምክክር ኮሚሽን ትልቅ የብስራት ዜናም ነበር። ምክንያቱም አካታችነትን መሰረታዊ መርሁ ነበርና ሀገራዊ ውይይቱን በሁሉም የሀገሪቷ ስፍራዎች ለማድረግ ያግዘዋል። ግጭቶቹ በቀነሱ ቁጥር ምክክሩ ስኬት እየጨመረ ይሄዳል። የሀገራዊ ምክክር ዋናውና አንዱ መሰረታዊ መርህ አካታችነት ነው። ሁሉም ማካተት አለበት። ማንም ወደኋላ መቅረት የለበትም። ስለዚህ ግጭት ላይ የነበሩ ቀጠናዎች የሀገራችን ክፍሎች ተሳታፊዎች ሆነው ወደ ግጭቱ ያስገባቸው ምክንያት ከስር መሰረቱ ለመወያየት የነሱን ይሁንታ ማግኘት ከነሱ ጋር መነጋገር ያላቸውን አጀንዳ መስማት ለምናስበው ዘላቂ ሰላም መሰረት ስለሆነ ስምምነቱ ከፍተኛ ሚና ላይ ተጫወተው። ግጭት በነበረባቸው አካባቢዎች ኮሚሽኑ በሶስተኛ ወገንም ቢሆን ውይይት ለማድረግ አቅዶ የነበረ ሲሆን አሁን ከሁለቱም ወገን በአንድ ጠረጴዛ ላይ ተሰብስቦ ለመነጋገር መወሰን በራሱ ትልቅ ስኬት መሆኑን ያነሱት ኮሚሽነሩ ለዜጎች ደህንነት ለሀገር እድገት ሲባል የተሻለ መግባባት ላይ እንደሚደረስ ተስፋቸውን ገልጸዋል። እንዴት ነው በኮንፍሊክት ውስጥ ያሉትን ለምሳሌ ትግራይ አካባቢ ለምሳሌ ምዕራብ ኦሮሚያ እንዴት ምታደርጓቸው ምስራቅ ኦሮሚያ ምንድነው ምታደርጉት ተብየ ሲጠየቅ በተቻለ በሶስተኛ ወገን አማካይነት ለምሳሌ በልማት አጋሮቻችን አማካይነት በሶስተኛ አገር እስከዛ ወጥተን ድረስ እናነጋገርን ይላል ስናስብ ስናገር ነበር በየሚዲያው አለ። አሁን ግን የነሱ መስማማት ወደ ውይይት ጠረጴዛ መምጣት በተለይም የቲፒኤልኤፍ ወይም ከህወሓት ጋር የተደረገው እጅግ በጣም ከፍተኛ ሚና የተጫወተው ብዬ አስባለሁ። ለሌሎችም ትልቅ ተስፋ የሚሰጥ ሆኖ አገኘሁት። የኦነግ ሸኔ በቀደም ክቡር ጠቅላይ ሚኒስትራችን በተናገሩት መሰረት ሰሞኑን ታንዛኒያ ስለሚካሄድ መነገሩ ራሱ ለውይይት ጠረጴዛ መምጣቱ ራሱ ተስፋ የሚጭር ስለሆነ ለውይይት ለምክክር ኮሚሽኑም በጣም ተስፋ ፈንጣቂ ነው ብዬ አስባለሁ አምናለሁ። ከሸኔ ጋር የሚደረገው ውይይት ቢጀመርም ኮሚሽኑ በትግራይ ክልል ያደርጉ ላሰቡት ህዝባዊ ውይይት እንደ ሌሎች አካባቢዎች ለማድረግ ይሁንታን እየጠበቁ መሆኑን ይናገራሉ። ከሁሉም በላይ ደግሞ ኮሚሽኑ የያዛቸውን አጀንዳዎች ማሳወቅ ከኮሚሽኑ ከክልሎች ጋር ያደረጋቸውን ሜቶዶሎጂዎችን እንዴት አጀንዳ እንደሚያሰባስብ እንዴት አመቻቾችን እንደሚመርጥ እንዴት አድርጎ አወያዮችን እንደሚያመጣ ከዛ መጨረሻ ላይ ደግሞ ለሀገራችን ዘላቂ ሰላም መሰረት የሚሆኑት ነገሮች ለክሶ አውጥቶ ለሚመለከተው ለማቅረብ ከትግራይም ከክልል የሚያስፈልጉ አጀንዳዎች ሁሉ ለማቅረብ በእኛ በኩል ዝግጅቱ አለ። በቀጣይ ግንቦት ወርም ህዝባዊ ምክክር ለማድረግ ኮሚሽኑ እቅድን ይዟል።